አልታደሉም እንጂ የቀጠናው ሀገራት እኮ ሰፌድ ዘርግተው ሰንዴ የሚለምኑ ሳይሆኑ ጸጋ የሚታፈስባቸው በረከት የሚዘገነባቸው ሊሆኑ በተገባ ነበር። እናም ለሳር ያሉት ማጭድ ላንገት በሚሆንበት ቀጠና ጥላቻና መከፋፈል ተዘርቶ ሞት ታጭዷል። የአፍሪካ ረጅሙ ጦርነት አድራሻው የአፍሪካ ቀንድ ነው። የሱዳን የርስ በርስ ጦርነት ሲያበቃ መልክ የቀየረ ግጭት በደቡብ ሱዳን ተወለደ። እርግጥ የሀገራቱ የርስ በርስ ሽኩቻና የውስጥ ዲሞክራሲ አለመዳበር የሆነው እንዲሆን አድርጎታል። ምንም ሳይሰራ ይህ ሀገር ትልቅ ጸጋ ያለው ሀገር መሆኑን በቀላሉ ማየት ያስችላል። ጸጋዎች ግን ተበትነዋል። ጉልበት ሞፈር ሳይሆን ድንጋይ በያዘበት ሀገር፣ መሬትና ውሃ ጎን ለጎን በሚተላለፉበት ሀገር፣ ሰው የሚበላው አጥቶ ቁጭ ብሎ ድጋፍ የሚጠይቅበት አገር መሆኑን መቀየር ያስፈልጋል። መቶ ያልሞሉ ቀናት የተአምራት ናቸው። ድርቅ፣ ረሃብና ችጋር ገጹ ለሆኑት ለምስራቅ አፍሪካ ቀጠና የዘንባባ ዝንጣፊ የተወዘወዘባቸው፣ ትከሻ የተዋደዱባቸው ሆኑ። ኢትዮጵያ ከግብፅ የነበራት የማይነበብ ኩርፊያ በመተማመንና በወዳጅነት ተተካ። ከኤርትራ ጋር የነበረ ድንበር ሲሰበር በአስመራ ከፈንድሻ የፈካ ሳቅ ተወለደ። በደቡብ ሱዳን ደግሞ አዲስ የሰላም ጸዳል ደመቀ። እናም የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ በቀጠናው ስለሆነው ጉዳይ አዲስ አበባ በመገኘት ምስጋናን ሰጡ። We are in a world in which unfortunately there are not many good news. Most conflicts are maintained. በቀጠናው እየመጣ ያለው ለውጥ የሚደነቅ ነው። ብዙ መልካም ዜናዎችን እየሰማን ነው። ለአስርት ዓመታት የቆዩ ጦርነቶች እያበቁ ነው። የጠቅላይ ሚኒስትሩ ጉዞ የሚደገፍና አስደናቂ ነው። የመንግስታቱ ድርጅትም ሙሉ ለሙሉ ይደግፈዋል። The UN will be fully supportive of all the steps done and ready to give if necessary our contribution. ሪክ ማቻርና ሳልቫኪር ለሁለት ዓመታት ከቆየ አይነ ላፈር መባባል በኋላ እጆቻቸው የተቃቀፈው በአዲስ አበባ ነው። ይህ እንዲሆን ጠቅላይ ሚኒስትር ዶክተር አብይ ካምፓላ፣ ናይሮቢና ካርቱም ድረስ የዘለቀ የዲፕሎማሲ ስራ እንዲከወን አድርገዋል። እናም ባለፉት 3 ወራት የውስጥ ሰላሟን የመለሰች ኢትዮጵያ የጎረቤት ሀገራትን ቁስል በአግባቡ ማከም ችላለች። ኢትዮጵያ እያደረገች ያለችው ለልማት እያደረገች ያለችው ለሰላም እያደረገች ያለችውን ኮንትሪቢሽን በጣም አመስግነዋል። ቅድም ሲናገሩ ነበረ ሳውዝ ሱዳን ጋር የመጣው ለውጥ ጠቅላይ ሚኒስትር አብይ አህመድ ይሄን መጀመሪያ ሪክ ማቻርን ከአንድ አመት በኋላ አዲስ አበባ ጠርተው ከዛ በኋላ በአራት ቦታ ላይ ካርቱም፣ ካምፓላና ናይሮቢ በነዚህ በአራት ዙሮች ይሄን ጉዳይ ለመጨረስ የተደረገውን ጥረት ሴክሬታሪ ጀነራሉ የተባበሩት መንግስታት መስክሯል። ትልቅ ለውጥ ነው ያመጣው። በኢትዮጵያ የተገኙት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በአፍሪካ ቀንድ እየሆነ ያለው ጉዳይ ዓለም የሚማርበት ነው አሉ። ግጭት የመገናኛ ብዙሃን የዕለት ወሬ በሆነበት ዓለም፣ በቀውስ በሚታወቀው ቀጠና እንዲህ አይነት የእርቅና የትብብር ጉዞ የአካባቢውን መልክ ይቀይራል። ያኔ የአካባቢው ሀገራት በጋራ ሲቆሙ በጋራ ያሸንፋሉ። የተፈረመው የሰላም ስምምነት አዲስ ምዕራፍ የተከፈተው እነዚህ እንግዲህ ትልልቅ ለውጦች ናቸው። በዚህ አካባቢ የተባበሩት መንግስታት ድርጅት ዋና ጸሐፊ እነዚህ ነገሮች እንደ ትልቅ ዓለም አቀፍ ምሳሌዎች አድርገው ነው ያነሱት። ሌሎችም በርካታ ጠቃሚ ለሁለቱም ለተባበሩት መንግስታትም ለኢትዮጵያ የሚጠቅሙ ጉዳዮች ላይ ውይይት አድርጓል። በአፍሪካ ቀንድ ላይ ስላደረጉትና ስለሆነው ዶክተር አብይን ያመሰገኑት ዋና ጸሐፊው ነገ የተሻለ እንደሚሆን ተማምነዋል።